ቆማችሁ ባካችሁ ራሳችሁን አቅቡ። ከወሬና ይሄ በሬ ወለደ አይነት ወሬ እኔ እንጃ ምን ብዬ እንደምሰይመውም እንደምጠራውም አላቅም። ከእንደዚህ አይነት ድርጊት ብንቆጠብ የተሻለ ነው። እውነቴን ነው የምለው። ከእንደነዚህ አይነት ድርጊት የሚጠቅሙንንና ወደፊት የሚያራምዱንን ስትራቴጂስት የሆኑ ሰዎችን እንደዚህ ናቸው፣ የከሌ እንደዚህ ነበር፣ የከሌ እንደዚህ ነበር። እኛም ተፈትነን አይደለም ተፈትሸን አይደለም መገፋት ነው ወደዚህ ያመጣን። ስለዚህ መገፋትን ደግሞ ለመከላከልና ለመገደብ ቆርጦ የተነሳ ኃይል አለ። ለዛ ደግሞ መንገድ የሚያበጁ ኃይላትን ለማሸማቀቅ የሚሄድበት መንገድ መቆም አለበት። ሰሞኑን ምናልባት እንግዲህ ምናልባት ብዙዎቻችሁ ልታውቁ ትችላላችሁ፣ በነ ዶክተር ሰማይን ጋሹ ላይ ዘመቻ የተጀመረበት ሁኔታ አለ። ለምን ብለው ስለጠየቁ ተቋማት በሙሉ መመርመር አለባቸው ብለው ስለተናገሩ የአማራ ተቋም ሆኖ እስከተመሰረተ ድረስ ለአማራው እንደሚሰራ ተመርምሮ የሚጠይቀውን ጥያቄ ህዝብ የሚጠይቀውን በራሱ በህዝብ የተቋቋመን ተቋም መመርመር አለብን፣ መጠየቅ አለብን፣ ለሚጠየቁ ጥያቄዎች ደግሞ ኃላፊነት ወስዶ መልስ መስጠት አለበት ብለው ስላሉ ብቻ ዝም ለማሰኘትና ለማኮላሸት በብዙ አቅጣጫ እየተሄደ ያለበት ሁኔታ አለ። ይሄ ስህተት ነው፣ መታረም አለበት ብዬ አምናለሁ እኔ በግሌ። አዎ፣ ምክንያቱም ባለቤቱን ሳይጠይቁ ባሉሽ ያሉሽ ብቻ እየተወጣ ይሄ ነው እያናቆረን ያለው፣ ወደኋላ እየጎተተን ያለው። ከአሉባልታ እንውጣ ነው የምለው። አሉባልታ የመጨረሻ ትልቅ በሽታ ነው። እንግዲህ አይተነዋል። ከአንዴ ሁለቴ ሶስቴ ጠንክረን ስንወጣ እንዴት ወደኋላ ሊመልሱን እንደሚሄዱ ይህን ነገር ማወቅ መቻል አለብን፣ መረዳት መቻል አለብን፣ ብልሆች መሆን አለብን። ዘላለም የስሜት ተገዥ ሁነን የኔን ስሜት ለማራገፍ ብቻ ያንን ማህበረሰብ ወደኋላ የሚጎትት ነገር ማድረግ የለብንም ነው የኔ ጥያቄ። አሁንም ይሄ ነው። ከየትኛውም ቦታ ይሁን ምናልባት አማራውን የሚመራው ከአንድ ቀበሌ የሚወጣ አይ ዶንት ኬር፣ ያ አይደለም የኔ ጥያቄ። ለዚህ ህብረተሰብ ለዛ ማህበረሰብ ጥብቅና የቆመ በትክክል አቅጣጫ የሚጠቁም ለመብቱ፣ ለእኩልነቱ፣ ለፍትህ የሚታገልለት ሆኖ ይምጣ እንጂ ከየትኛውም አቅጣጫ ይምጣ፣ ያ አይደለም የኔ ጥያቄ። ይህ አይደለም ጥያቄ። ስለዚህ ገመድ መጓተቱን መተው መቻል አለብን። የከሌ እንዲህ ነው፣ የከሌ እንዲህ ነው፣ የከሌ እንዲህ ነው ይሆናላችሁ። አሁንም ቢሆን ትናንት የሆኑ ነገሮች ዛሬ እንድንማርባቸው እንጂ ያንን እየጎተትን ነገም ደግሞ በዛ ላይ ስንተማማን ስንተሻሽ እንድንኖር አይደለም። ከአጥፊው ተሽለን መገኘት እንጂ ያጠፋ ብለህ የእሱን ጥፋት ስትናገር አንተም እያጠፋህ መሆንህን ማወቅ መቻል አለብን። አንዴ ከተነገረ ደግሞ በቂ ነው። ዘላለም ማላዘን አያስፈልግም። ይሄ ውዳሴ ማርያም አይደለም፣ የምደጋግመው ጸሎት አይደለም። ስህተት ነው፣ አንዴ ይነገረዋል። ከዛ ውጭ ሁለተኛ የምደግም ከሆነ ትልቁ ስህተት ደግሞ አንተ ላይ ይታያል ወይ እኔ ላይ ይታያል ማለት ነው። ድግግሞሽ ይቁም። ይሄ ድግግሞሽ አያዋጣንም፣ አይጠቅመንም። ስህተቱ ተነግሮታል፣ አምኖ ከተመለሰ ይመለስ። ካላመነ ደግሞ ዘላለም እሱን ወይ የግል ጥላቻ ካልሆነ በስተቀር እኔ አንድ ሰው ከተሳሳተ አቅጣጫውን ከነገርኩት ነገ ደግሞ የምናገር ከሆነ እኔ ራሴ ሌላ ተንኮልና ሴራ ይዤ የመጣሁ ነው የሚመስለኝ። እኔ እንደ ራሴ ስሜት ነው የምናገረው። ስለዚህ እባካችሁ ስህተት እየነቀስን ትናንትናም ደግሞ የተሰራ በጎ ነገር ካለ ያን አፕሪሼት አድርገን ትናንት በዚህ መንገድ ነበራችሁ፣ ዛሬ ለምንድን ነው? መስተካከል አለባችሁ። ከስድብ እንጽዳ። መሰዳደቡ ምንድን ነው? መዘላለፉ ምንድን ነው የሚጠቅመን? ወንድምህን ካላከበርክ፣ እህትህን ካላከበርክ፣ ወንድምህን ካላከበርክ፣ እህቴን ካላከበርኩ፣ አዎ በኖርማል በትክክለኛው መንገድ መነጋገርና መመካከር ስንችል መሰዳደቡ ምን አመጣው? መዘላለፉን ምን አመጣው? እዚህ ላይ እባካችሁ አሁንም ወንድም እህቶቼ ልናገር የምፈልገው ነገር አንድ ሰው ስህተት ከሰራ አንዴ ከነገርነው ሁለቴ ከነገርነው ዘላለም እዛ ላይ ያንን አጀንዳ እያደረግን መምጣት የለብንም። ያ ሰው ይሰማል። እንዳንተ እንደኔ እንደ ሁላችንም ህሌና አለው። ለህሌናው መኖር ከፈለገ የሰራውን ስህተት በዚህ ምክንያት ነው ብሎ ያስረዳ። ገንዘብም ከሆነ ምንም ከሆነ ይመልስ። ካልመለሰ ደግሞ ዘላለም እሱ እንደዛ ነው እያል በር እየከፈትን ለጭቅጭቅ ትግልን ወደኋላ ለመጎተት ማንነትን ወደኋላ ለመስቀረት በር እየከፈትን እንደምንሄድ ይሄንን ማወቅ መቻል አለብን። ይሄ ሊታለፍ የማይገባው ጉዳይ ነው። ምክንያቱም ሁሌም በአንድ ጉዳይ ላይ ችክ ብለን ቆመናል። ይኸው ወጣቱ ግን መሬት ላይ የተደራጀው ወጣት ይኸው አሁንም ልናገር የምፈልገው ድርጅት አይደለም አማራውን የሚታደገው። ትልቁ ነገር መታሰብ ያለበት መታወቅ ያለበት ነገር ድርጅት አይደለም ወይም ፓርቲ አይደለም ያድነው፣ ህዝብ ለህዝብ ትስስር ነው። የወጣቱ እርስ በርሱ መተሳሰር፣ ህዝብ ለህዝብ መተሳሰር። በኃላፊነትና ቦታ ያስቀመጥናቸው የተወሰደብንን የፖለቲካ የበላይነት፣ የኢኮኖሚ የበላይነት፣ የማህበራዊ ህይወት ቀውስ ለማስመለስ ጥብቅና ቁመው ወንበሩ ላይ ተቀምጠው ያንን ጥሰት የሚያደርገውን ኃይል ልክ አይደለህም ብለው እንዲገድቡ ህዝቡ ውክልና ሰጥቷቸዋል። ለእነዚህ ደግሞ ጥይታቸውም እኛ ነን፣ ትጥቃቸውም እኛ ነን፣ ስንቃቸውም እኛ ነን። ስለዚህ መሆን ያለበት ነገር ይሄ ነው።
አማሃ አለማየሁ፣ ቅድሚያ መጀመሪያ የምነግርህ ነገር እዚህ መድረክ ላይ ስትመጣ ርዕስ ለማስቀየስ ወይም ለመረበሽ ከሆነ ከምንቀያየም ትተው ብትወጣ የተሻለ ይመስለኛል። ምክንያቱም የእናንተና የእኛ አቋም የተለያየ ነው። በተለያየ መድረክ ያለን ሰዎች ነን። የጋራ መድረክ ስናዘጋጅ እዚህ ገብታችሁ ሌላ ሌላ ነገር መነጋገር አያስፈልገንም። የጋራ መድረክ ስናዘጋጅ ግን መነጋገር እንችላለን በጠረጴዛ ዙሪያ። እዚህ ውስጥ አሁን የስድብ መድረክ እንዲሆን ስለማልፈልግ፣ ተከባብረን የምንኖር ወንድም እህቶች ነን ያለን። ተከባብሬ እቀጥላለሁ ካልክ አዎ፣ የግል አስተያየት ካለህ ግን እዚህ ላይ ሳይሆን በኋላ በኩል መምጣት ትችላለህ ብዬ ትናንትና ነግሬያለሁ። ኮሜንቶችህንም እያየሁ ነው። ስለዚህ አሁንም ቀድሜ መናገሬ ነው። ለምንድን ነው የሰው ልጅ በሰውነቱ መከበር አለበት። እኛ ደግሞ የተገፋን ማህበረሰቦች እስከሆን ድረስ በሁለት እግራችን እንቆማለን ብለን የመጣንን የሚቃወመን አካል ፊት ለፊት እንጋፈጣለን። ይሄ እውነታው ነው። ስለዚህ ትናንትና ስህተት የሰሩ ሰዎችን ዛሬም ነገም ከነገ ወዲያም አጀንዳ አድርጎ መውጣት ይቁም ነው። አሁን የኔ ጥያቄ እዚህ ላይ ነው። ለዚህ ነው ያው አሁን ትናንትና ያው በማንነት ጉዳይ ለምን ህዝቡን ቀሰቀሳችሁ፣ ለምን ሞቢላይዝ አደረጋችሁ ተብሎ የታሰሩ ልጆች አሁንም በወጣቶቹ አመፅ እንዲፈቱ ተደርጓል። ስለዚህ አማራ ለመቆም የሌላውን ማህበረሰብ መንካትም መሳደብም አለበት የለበትም። ሲገፉት ግን ገድቦ ማቆም የሚችል ጠንካራ የሆነ አደረጃጀትና አወቃቀር መስርቷል፣ ወደፊትም ይጠናከራል። ዘላለም ዝቅ እያልን የምናልፈው ነገር እንደሌለ አሁን ሙሉ ለሙሉ እየታየ ያለበት ሁኔታ ነው። ስለዚህ የተረሱ በምሳሌ ደረጃ ሁለቱን ጋዜጠኞች ጠቅሻለሁ። ከዛም ደግሞ የጦር መኮንኖች አሉ በአዴን በስልጣኑ ወይም አዴፓ ያሰራቸው እነሱ እስከሚፈቱበት ጊዜ ድረስ ደግሞ እንታገላለን፣ አሁንም እንጠይቃለን። ፍትህ ከመጠየቅ ወደኋላ አንልም። ወጣቱን ሞቢላይዝ ማድረግ፣ ለመብቱ እንዲቆም ማድረግ ተቀዳሚው ስራ ይሄ ነው። አዎ መንግስትን ሊጠብቀው የሚችል የወታደር ብዛት ሳይሆን የህዝብ ይሁንታ ብቻ መሆኑን ያሳየ ማህበረሰብ ነው። ስለዚህ የመንግስት ሰራዊቱና ደጀኑ ህዝብ እንጂ ትጥቅ ያነገበ ወይም ደግሞ ነፍጥ ያነገበ ወታደሩ እንዳልሆነ ብዙ ማሳያዎች ይቻሉ። ወደኋላ ሂዶ መመለስም ብዙ ነገሮችን ማየት ይቻላል። ለህብረተሰባችን ስንታገል ሌላውን እየተሳደብን ነው ብለን የምናምን ከሆነ ስህተቱ ከዚህ ነው የሚጀምረው። አዎ ስታከብረው ያከብረሃል፣ ስታከብረው ያላከበረህ ግን ሊያዋርደህ የመጣን ራሱ ተዋርዶ እንዲሄድ ሰንቀህ ተዘጋጅተህ ተደራጅተህ መጠበቅ፣ ይሄ ነው ዋናው። እና ፕሊስ እባካችሁ አንዳንድ ወንድሞቻችን፣ አንዳንድ እህቶቻችን በጽሁፍም ይሁን እንዲሁ ላይቭም ይሁን ኦዲዮ ስለ ሰዎች ጉዳይ ብቻ አጀንዳ ይዞ መጥቶ ህዝብን ማነታረክ፣ ጎራ እንዲለይ ማድረግ ተገቢ አይደለም። የአንተም ሆነ የኔ ሰፈር ወይም የአንቺ ሰፈር የሚድነው ማንነታችን ሲድንና ሲድን ብቻ ነው። ጥቃቱ የመጣው በሰፈራችን ሳይሆን በማንነታችን ላይ ነው። የየትኛውም እምነት ተከታይ ሁን፣ ኮመን አይዴንቲቲ ላይ ነው ጠላቶቻችን የተነሱበት ኮመን አይዴንቲቲ የጋራ ማንነታችን ላይ መሆኑን እናስምርበት። ስለዚህ የመንደር ጭቃ ከማቡካት ወደ ሌላ አቅጣጫ ከመሄድ የሰዎቹን ስህተት እያዩ ደግሞ እኔ ከደሙ ንጹህ ነኝ የሚል ነገር መቆም አለበት። በተለይ ደግሞ ለአማራው ኢከን የሆኑ ሰዎችን ታግለው የሚያታግሉንን ፍኖተ ካርታ የሚያስቀምጡልንን ሰዎች በእውቀትም ይሁን በምንም ደረጃ ከፍ ያሉ ሰዎች አሉ። እነሱ አቅጣጫ የሚጠቁሙ ሰዎችን ለማሸማቀቅ መሞከር የመጨረሻ ድድብና እንደሆነ ነው መናገር የምፈልገው። እዚህ ላይ ደግም ያስምሬበት ነው የሚሄድ። የአማራ ምሁራን የሸሹት ከእኛ መሀል ያለ ባለጌ ስለበዛ ብቻ ነው። የእነሱ ድክመት ብቻ ሳይሆን እኛስ ምን ያህል ተቀብለናቸዋል? ሲመጡ ትናንት እንዲህ ነበር እያሉ ማሸማቀቅ፣ ይሄ ዋጋ እያስከፈለን ያለበት ሁኔታ ነው ያለው። እባካችሁ እዚህ ላይ አትኩሮት ሰጠን እንንቀሳቀስ። ነገን ለመኖር ዛሬ ላይ መዘጋጀት ነው። ትናንትን መማሪያ ማድረግ አለብን። እድሜ ልካችንን አንድ ቦታ ላይ እንደ ካስማ ተመተን ያንን ነገር ስናገለባብጥ ሌላው ተንኮል በፈጣሪ ኃይልና እርዳታ እንዲሁም ወጣቱ ቀድሞ በመንቃቱ እንጂ እስካሁን ድረስ ከምድረ ገጽ አጥፍተውን ነበር። እውነቱን ነው የምናገር። ማንነታችንን እንድንክድ ሁሉ እየተደረገ ያለበት ሁኔታ ነው ያለው። በየእምነት ተቋማቱ፣ በየሴክተር መስሪያ ቤቱ ማንነትህን እንድትክድና እንድታፍርበት እየተደረገ የተሰራው ስራ እየከሸፈ ያለው በወጣት አደረጃጀቱና የህዝብ ለህዝብ መናበብና ትስስሩ መሬት ላይ ባለው በሳይበሩ ዙሪያ ሳይሆን፣ ሳይበሩ ላይ ያለውንም ወደ አንድ ማምጣት ይቻላል። በምን እኛን የሚበትን የራስን ኢጎ ይዞ የሚንቀሳቀሰውን እኔም ከሆንኩ ወይም ሌላው ድምፅ በቃ ኮሜንት መንፈግ ነው፣ አለመሄድ አለማየት ነው። የዩቲዩብ መሸቀጫዎች ነው የሆን ነው ዩቲዩብ ላይ እየወጡ መጫወቻ። ዛሬ
ስለ አማራው ነገ፣ ስለ አንዱ ከነገ ወዲያ ሌላ፣ ስለ ሃይማኖት እንዲህ እያደረጉ ጊዜያችንን እየተሻሙን ነው ያለው። የገንዘቡን ጉዳይ የዳታውን ጉዳይ ተውት፣ ይሄ ሌላውንም ምኑንም ስናይበት የሚሄድ ጉዳይ ነው። ጊዜያችንን ግን ቁም ነገር ቦታ ላይ እንዳናውለው የእነሱን ስድብና የእነሱን ቅርሻት የምናዳምጥበት ጊዜ መኖሩ ያሳዝነኛል። ቁም ነገር ያለበት ቦታ ላይ አንድ ሰው እኔ አይዶን ነው ጸንቶ እንኳን ተቀምጦ የሚከታተልበትና እውቀቱን ሰንቆ መረጃዎችን ሰብስቦ ለቤተሰቡ ማድረስ ራሱ ይሄ አንድ ትልቅ ነገር ነው፣ ይታሰብበት። ከእናንተ ይሻላለሁ እያልኩ አይደለም፣ ይሄን ማድረግ አለባችሁም አይደለም። እንደዚህ ብናደርግ ምን ይመስላችኋል? ኮመን አጀንዳ፣ የጋራ አጀንዳ አድርገን መያዝ አለብን ነው። ስለዚህ ከኛ መሀል አንድ ሁለት ሰው ስህተት ሲሰራ ትናንት የሰራውን ክሬዲት በመስጠት የዛሬውን ስህተቱን ዛሬ ከነገርኩት ነገም ደግሞ የእሱን ስህተት ይዤ የምመጣ ከሆነ እኔ እስከሱ በምንድን ነው የሚሻለው? የሚያስረዳኝ ሰው ካለ መግባት ይችላል፣ መድረኩ ክፍት ነው። እና እባካችሁ አሁንም ደግሜ የምናገረው ምን አሉ፣ ምናልባት ለአምስት ወር ያህል ለስድስት ወር ያህል በጤና ምክንያትም በአንዳንድ ምክንያት ከዚህ ከሳይበሩ ላይቭ መውጣትም ትተን ነበር፣ ማለትም ትተን ነበር። ምክንያቱም ሁልጊዜ አማራ እኔ ብቻ ሳይሆን አማራው አማራ ስለሆነ፣ አሁን ደግሞ ስትራቴጂስቶች እነማን ናቸው፣ አቅጣጫ የሚጠቁሙን እነማን ናቸው ነው እንጂ ወጣቱ አማራ ሆኖ ከተነሳ ማንነቱን ከያዘ ቆይቷል። በዛ ጉዳይ ላይ ጊዜ ማጥፋት አለብን፣ የማላምንበት ጉዳይ ስለሆነ በዛ ጉዳይ ላይ ጊዜ አላጠፋም። አሁን ደግሞ ተመልሰን የመጣ ነው። የፖለቲካ ትኩሳቱ መነሳሳት ሲጀምርና መነቃቃት ሲጀምር ውሃ ሊቸልሱ የመጡ ኃይላት አሉ። ከሳይበሩ አባረር ናቸው የሚሉም አሉ። አዎ የግድ በአንደበት መምጣት ከሆነ ከሳይበሩ ላይ አለመጥፋት በጽሁፍም በምንም በምንችለው አቅም የጊዜም ጉዳይ ስላለ ይሄንን እዚህ ላይ ማብራት ፈልጌ አይደለም። ጀብድ መስሎ የሚታያቸው የሚመጡበት ዓላማ የከሌን ከዚህ ላባረው ነው ላሸማቀው መሆኑን እግረ መንገዳችን እንወቀው። እንደዚህ አይነት ሰዎች እንኳን መካከላችን አሉ። ይሰማል። ሰላም ነው። ሰላም ነው፣ እግዚአብሔር ይመስገን። አንድ ነገር ማለት እፈልጋለሁ። በሀሳብ እስማማለሁ፣ በጠቅላላ ያልከውን ሀሳብ እስማማና አንድ ነገር ላይ ግን ማለት ነው። አሁን ጥፋት ያጠፉ ሰዎች ብር ከወሰዱ በኋላ በተለያየ መልኩ ታርጌት ያደረጉትን እኔ በዘረኝነት ወይም ብቆጠኝነት ሆኜ ሳይሆን ከስህተታቸው መታረም ስላለባቸውና እያስፈራራ እንደዚህ አይነት ማለት ከሌ ከሌ ባልልም ማለት ነው ልምድ እየወሰዱ ስለሆነ በቃ ከሌ ወስዷል ምን ተባለ፣ ከሌ እንደዚህ ያደርጉ ምን ተባለ፣ እኔ ላደርግ ብለው አሁን ብንተዋቸው የሚቀጥለውም እንደዛ ስለሚሆን እስከ መጨረሻው አንፋጠም። አሁን እኔ ከዛ አንጻር ነው የምጣለው የምዋጋው እንጂ ልንተው እንችላለን። ለምሳሌ አሁን ሙሉ ቀንም እንደኔ የታገለለት እንደኔ የጮኸለት የለም። አጠፋ ሙሉ ቀን አጠፋ ብለን ደግሞ ሌላ ሲያጠፋ ዝም ማለት የለብንም። ስለዚህ ከዛ አንጻርም እንድታየው ፈልጌ ነዋል። ቆይ ጥያቄ አለኝ እዚህ ላይ አሁን አንቺም በምሳሌ አድርገሽ ሙሉ ቀን ተስፋውን አመጣሽ። አንቺም ጩኸሻል፣ እኛም ጩኸናል። ያን ሰዓት ስንነግርሽ በቅርቡ ሚዲያ ይከፍታል ብለሽን ነበር። እሱን እኔ እንደ ርዕስ ማንሳት ፈልጌ ሳይሆን ስለ እሱ ጉዳይ አንድ ቀን እና ሁለት ቀን ግንዛቤ ከሰጠን ዘላለም እዛ ቦታ ላይ ስናላዝም መኖር አለብን ብለሽ ታምኛለሽ? አላምንም። እኔ አሁን ስለ ሙሉ ቀን እኮ አይደለም፣ አሁን እሱን ረሳ ነው በቃ። አሁን የእሱን ሰብጀክት ዘግቻለሁ። አሁን ላይ ደግሞ በተሰበሰበው 130 ምናምን ሺህ ብሩን 136 ሺህ ብሩ መመለስ አለበት። አቦችን ካልተማመነባቸው ለድሀ መስጠት አለበት። ለኢትዮጵያ ሕዝብ ኢትዮጵያ ውስጥ ላለ ለአማራ ገበሬ፣ ለአማራ ድሀ፣ ለሚፈናቀሉት መስጠት አለበት። እነዚህን አልሰጥም ካለ ይሄም ደግሞ ነገ ብሩን በቶ ጸጥ የሚል ከሆነ ሌሎቹም ይጀምራሉ። ለምሳሌ አሁን እኔ ምሳሌውን ነው እንጂ ከሌ እያልኩ አይደለም። አሁን አስራትን የመሰረተችዋም እንደዚሁ ሰሞኑን ከሌ ወቶ ይቅርታ ይጠይቅ እኔ አሁን እሷ ስላለች ሰው እንደዚህ እያደረጉ በማስፈራራት አማራ ይበተናል፣ አማራ ታርጌት ይደረጋል እያልን ዝም ማለት የለብንም ነው እንጂ እኔ ቦታ ሰጥቻቸው አይደለም። ቆይ ኤልሲ አንድ ደቂቃ አዳምጪኝ። ስለ እነዚህም ጉዳይ ገንዘቡም ስለወሰደውም ልጅ ጉዳይ ተጠይቋል። ህሌና ካለው መመለስ የሱ ፋንታ ነው። ግን ደግሞ ሌላ ተልእኮ ካላቸው ምን አባህ ታመጣለህ ባለች ቁጥር እሱ ጋር አተካራ መግባት ሳይሆን ከገንዘብ ንክኪ ነፃ የሆነ ሶስተኛ ወገን ላይ ሳይሆን ቀጥታ ለድርጅቱ የሚደርስበት ኔትወርክ እንዲዘረጉ አብኖቹን እነሱን ነው እኛ መሟገት ያለብን። ከዚህ በኋላ ላለው ሂደት ነው የምነግርሽ ያለሁት። ትናንትና በተደረገው ነገር አንቺም ተናግረሽበታል፣ እኔም ተናግሬበታለሁ። ግን ደግሞ ዘላለም ያንን ጉዳይ እያነሳን ሌላውን ነገር እየረሳን መሄድ የለብንም። ለምሳሌ እነ ፍቃዱ ማህተመ ወርቅን ጋዜጠኛው መታሰሩን እንኳን የማያውቅ ብዙ ሰው አለ። አጋጣሚ ሆኖ
መረጃ ደረሰኝና ያንን ጉዳይ አምጥቼ ስለጥፈው ማን ነው ደግሞ ይሄ የሚለኝ አካል መምጣቱን አይቻለሁ። አየሽ እዚህ እኔም እንደዛ አድርጌ አሁን እኔ በጣም የማስታወስ ችሎታ አለኝ። አንዳንዴ እንደዚህ ሰዎች እየነገሩኝ ነው እና የምታውቋቸው ሰዎች አማራ ሆኖ የተጠቁ በማንኛውም በየትኛውም መልኩ አሳውቁን፣ ልንረሳለን እና ከዛ መጮህ አለብን ለህዝብ። እንደዚህ ሲነግሩ ማቅረብ አለብን። ይህም ከሰማሁኝ እንደዛ ለምን ስንት ሚሊዮን ችግር እየሰማን እንዴት አድርገን እናስታውሰው? ያ ነው ችግራችን እንጂ በጎጥ በምናምን ሄደን አይደለም። እስማማለሁ በሀሳብ። እሺ እንግዲህ እንደዛ ነው ለማለት የፈለኩት። ሌላው ግን አሁንም ለህዝባችን መጮህ አለብን። አሁንም ለህዝባችን መጮህ አለብን። ለታገቱትም ልጆች መጮህ አለብን። እኛ ካልጮህን አይለቋቸውም። የውጭ ሚዲያ ፈርቶ ብቻ ነው አብይ የሚሰራው፣ ወይም የኢትዮጵያ ፓርቲ አሁን ያለው ጠቅላይ ሚኒስትራችን ፓርቲ ጠቅላላ የውጭ ግንባታ ነው የሚፈልጉት። አረብ ሀገር ሄዶ ሲያስፈታ እነዛ ልጆች ሁለት ጓደኛሞች የተጣሉ ተታረቁ ሲለን ሚዲያ የሚፈልግ ሰው ነው መታወቅ የሚፈልግ። ስለዚህ አሁንም ለህዝባችን ካልጮህን እነሱ እዛ ባሉት ሰዎች አይደለም ውጭ ያለው ሰው ነው መጮህ ያለበት። ውጭ ያለው ሰው ነው ራቁታቸውን ማስቀረት ያለበት፣ የዛን ሸር ማለት ነው። እኔ ደግሞ አንድ ነገር ልበልሽ። እኔ እሱ ጋር አይደለም የሄደው መጀመሪያ፣ እሱ ተላላኪ ሆኖ የመጣው እኛ ቦታ ላይ ተቀምጦ የእኛን ህዝብ አሳልፎ የሚሰጠውን እዛ ላይ ነው ዘምተው መጀመሪያ የሚሄደው እዛ ጋር ነው። እኔ እኮ ያልኩት እሱን አይደለም። አሁን ጠቅላይ ሚኒስትሩ ብቻ ሙሉ ፓርቲ እሱ ብቻ እንኳ አይደለም ያለው እሱ አዴፓ ውስጥ ያሉትን ነው የምትለኝ? ትክክል ነች። እኛ ቤት ያለውን ሳናጠዳ ሌሎቹ ጋር አንሄድም። ግን ጠቅላይ ሚኒስትሩ ከአዴፓ ፓርቲ ጋር አብሮ አይሰራም እንዴ? ይሰራል። እንደዛ ለማለት እንጂ አዴፓ ላይ ነው ትልቁ ችግራት። አዴፓም ሆነ ጠቅላይ ሚኒስትሩ በቃ ጠቅላላ የሚፈሩት የውጭውን ሚዲያ ነው። ውጭ ሀገር ያለ ሰው መጮህ አለብን። ለወገን ህዝባችን እያለቀ ነው። ገበሬዎች እያዘኑ እያለቀሱ ነው። የኢትዮጵያ ህዝብ በጣም ያሳዝናል። በተለይ የአማራ ህዝብ እና መጮህ አለብን። በቃ ይሄን ለማለት ብቻ። እሺ እሺ፣ አመሰግናለሁ። አዎ መጀመሪያ ውስጣችን ላይ ያለውን ነገር ነው። እኔ ተሻግሬ ከመሄዴ በፊት መጀመሪያ ጥርጊያውን፣ መንገዱን የውስጥ ጠላት ከሌለህ የውጭ ጠላት አይደፍርህም። ውስጥህ ላይ ግን የእነሱ ተባባሪ መኖሩ ነው። ስለዚህም ደግሞ እነ ተመስገን ጥሩነህን አንፋታም። ወደዚህ አጀንዳ ልመጣ አልፈለግኩም። እኔ ግን አሁንም የፈለግኩት እነሱንም ማሸነፍ የሚቻለው የወጣት አደረጃጀትና የህዝብ ለህዝብ ትስስሩን ማጠናከር፣ በሁለተኛ ደረጃ መንግስት ፋይናንስ መድቦ ሊያዳክመው የፈለገውን የአማራ ውክልና የወሰደውን አብንን አጠናክረን ለመሄድ ሁላችንም ራሳችንን ማዘጋጀት አለብን የሚሉትን ነገሮች ነው ይዤ የመጣው። በዚህ ጉዳይ ላይ ልመለስበት አልፈልግም። ዋናው ነገር የራሳችን መሰረት ስንጥል የሌሎቹን መሰረት እየነካን አይደለም፣ ስለ ሌሎቹ ጉዳይ አይደለም። ወደኛ የሚመጣ ግን መሰረታችንን ሊያናጋ እንገድባለን፣ እምቢ ካለ ደግሞ ማጥቃት መጀመርም እንችላለን። ስለዚህ ትልቁ ነገር ትናንትና አንድ ስህተት የሰራን ሰው ወይም ደግሞ በገንዘብም ጉዳይ ሁን ዋቴቨር ኪዝ ከዚህ በፊት የሰራውንም ክሬዲት እየሰጠን ከዚህ በኋላ ግን ይሄን የምታደርግ ከሆነ እኛ አንተ ጋር አይደለንም ብለን ድምፅ በበጎ አነጋገር፣ በብልሃት፣ በዘዴ፣ በቁጣና በስድብ ሳይሆን በዚህ ራሱ ማስቆም፣ በጎ እየተናገሩ እኮ ማስቆም ይቻላል። በቃ አብረህን አይደለህም ክደህናል፣ እንደዚህ አይነት ነገር ማቆም አለብህ ብለን መምከርን መልመድ መቻል አለብን። በሰለጠነ መንገድ ፖለቲካውን መቆጣጠር እንችላለን። አሁን ራሱ እንግዲህ በህዝብ ለህዝብ ትስስር እንጂ መርህ በመርህ የሚያታግለን ባልኖረበት እንኳን የፖለቲካ ብልጫ ወስደን ልጆቻችንን እያስፈታን ያለንበት ሁኔታ አለ። ይሄ የፖለቲካ ብልጫ ነው። መርህ ቢኖረንና አታጋይ ቢኖረን ደግሞ ምን ያህል አሸናፊዎች እንደምንሆን ይሄን እናንተ እያንዳንዳችሁን አስተያየት ጨምሩበት። እውነታው እዚህ ላይ ነው። ይሄንን ነው መነጋገር ያለብን። ስለዚህ እቤታችንን ነው መጀመሪያ፣ ውስጣችን ያለውን ነው መጀመሪያ። ይሄ እቡይነት እቡይ ከእኔ በላይ ላሳር የሚለውን እኔ አውቅልሃለሁ የሚል ነገር መተው መቻል አለብን። እኔ እዚህ የመጣሁት ከእናንተ ተሽዬ ወይም የተሻለ አመለካከት ኖሮኛ የበለጠ አመለካከት ወይም ደግሞ የተሻለ እውቀት ኖሮኛ አይደለም። እኔ በዚህ መንገድ ይታየኛል። ብቻዬን ከመሆን እናንተ ጋር አብረን ሀሳባችንን ብንጋራ ኮመን አጀንዳ የሚሆነውን እንያዘው ነው። አዎ ያልተዋጠና ደግሞ የማይሆን ነገር ከሆነ ደግሞ ይሄ የመጽሐፍ ቅዱስ ቃል አይደለም ወይም የቁርአን ቃል አይደለም፣ ዋቴቨር ኢትዝ፣ መለኮታዊ አይደለም። ፖለቲካ ላይ ትልቁ ነገር ብልጠት ነው። ስለዚህ ችግር ውስጥ ለምን ገባን አይደለም፣ ከችግሩ እንዴት እንውጣ የሚለውን ነገር ያንን ነው ይዘን መምጣት ያለብን። አዎ ሐሜት ከችግሩ አይወጣንም፣ ራዕይ እንጂ። ለዚህ ነው የወጣት አደረጃጀቱ መሬት ላይ ምን እየሰራ ነው፣ ግንኙነት ያለን ሰዎች እዛ ጋር ኮሚኒኬት እያደረግን የሚደረገውን ነገር ማድረግ። ወደ አሜሪካ አብኖች ይመጣሉ። ይሄ ገመድ መጓተት እንዳይኖር በፋይናንስ እገዛው ዙሪያ ላይ የራሳቸውን አባል ውክልና ሰጥተው ከእያንዳንዱ ስቴት ወደ ሌላ ሶስተኛ ፓርቲ እንዳይገባ ከህዝቡ ወደ ወኪሎቻቸው፣ ከወኪሎቻቸው ወደ ራሳቸው አካውንት የሚገባበትን መንገድ ማመቻቸትም የነሱ ፋንታ ነው። አንደኛ ውክልና ሳይሰጡት
ይሄን ሰብስቡልኝ የሚል ሰው ካለ በራሱ ተነሳሽነት ከሆነ ፈልጎ የሰጠ ሰው ፈልጎ ሰጥቷል። ግን ውክልና ሰጥተውት የካደ ሰው ካለ ሙሉ ለሙሉ እስከ ፍርድ ቤት ድረስ ሄደን ልንፋረድ የምንችልበት ጉዳይ ይኖራል። ስለዚህ አሁንም ቢሆን በትናንትና ሐሜትና የከሌንዲ ነው የከሌንዲ ነው በሚል የነፃነት ጉዟችንን እባካችሁ አናስረዝመው። ይሄን ለማለት ነው የመጣሁት። አሁንም ለምን ከችግር ውስጥ ገባን ሳይሆን በሆነ አጋጣሚ የገባንበት አዘቅት አለ በማንነታችን ጉዳይ ላይ። ከዛ አዘቅት እንዴት እንውጣ ነው። ከፊሉ እየተፈታ ያለበት ሁኔታ ነው ያለው። አዎ እዛ ሲተራመስ የእኛዎቹ ከስር የወጡበት ሁኔታ አለ። ይሄ ደግሞ እንዴት አጠናክረን እንቀጥል ነው። ትናንትና እነ ክርስቲያን ታደለ ከትናንት ወዲያ ተፈተዋል። ዛሬ ደብረ ማርቆስ ላይ የታፈኑ ወጣቶች ተፈተዋል። አዴፓ ያሰራቸው ከ68 በላይ የጦር መኮንኖችን እንዴት እናስፈታ? እዚህ ላይ ነው መወያየት ያለብን፣ መነጋገር ያለብን፣ ህዝቡ መጠየቅ ያለበት በምን መንገድ ነው። ስትራቴጂ ማበጀት ያለብን እዚህ ላይ ነው እንጂ እኔ ጠላት እያበዛሁ እዛም እዛም ጋር እየተነጋገርኩ እዛም ጋር ስለሰደብኩት ለት እኮ እኔ እኮ የአማራውን ጠላት ስለሰደብኩት አይደለም ነፃ የምንወጣው። ስታገለው ብቻ ነው ነፃ የምንወጣው። አቤት እንዴት አደርክ? እንዴት ነህ? የጉድ ሀገር ሰላም ሰላም። ሁሉ አማን ነው? ሰላም ነን። ላይቭ ላይ ነህ ልበል? ላይቭ ነኛው። ድምፅሽም እየወጣ ነው። ኦኬ። አዎ ጥሩ። አንድ አስተያየት ስላለኝ ነው ደወልኩት። ይቻላል። እና ያው እንደምታውቀው የአማራ ክልል እጅግ ውስብስብ ነው። ያለንበት መከራ ከባድ ነው። በእርስ በርሳችን መካከል ላይ ሳንካ እየፈጠሩ በታተን የሚያደርጉት አሳይመንትም ትንሽ ውስብስብና ለኛ እያቀጠለን ነው። ከዚህ ወጣ ብዬ በአቶ ዮሐንስ ባያለው ላይ ያለኝን አስተያየት መስጠት ፈልጌ ነበረ። እንደምታውቀው ጠንካራ ከብአዴን ምንም ነገር አንጠብቅም። ነገር ግን ከግለሰቦች ግን አንዳንድ ነገሮች ከምናየው ከምንታዘብ ነው አንዳንድ አስተያየት መስጠት እንችላለን። እና አቶ ዮሐንስ ባያለው አማራነታቸው ለአማራነታቸው ብንን ብለው ነቅተው የነቁ ይመስለኛል ከእንቅልፋቸው። አዴፓ ከአዴፓ አዚም ከመለስ ዜናዊ አዚም የባነኑ ይመስላል። እና የመለስ ዜናዊን ራዕይ የሚያስቀጥለውን ተቋም እንዲመሩ ተደርገዋል። ይሄ የመለስ ዜናዊ ራዕይ አብይ አህመድ ተደርሷል ይመስለኛል። ከኢህአዴግ ወደ ብልጽግና ሲመለስ ሲቀየር መለስ ዜናዊ ራዕይ አብይ ራሱ አልቀጠሉም። ስለዚህ ምናልባት ለዮሐንስ ባያለውም ይህንን ተቋም አማራዊ ትጥቅ ለማስታጠቅ አጋጣሚ ይሆን ይሆናል የሚል ትንሽ በአንድ ጭሮት ማለት እና ይህ አጋጣሚ ቢጠቀም ምን ይመስልሃል አንተ? እኔ በዚህ ጉዳይ ላይ አንድ ነገር እዚህ ላይ አንድ ብዥታ እዚህ ላይ አጥርቼልሽ መሄድ እፈልጋለሁ። እኔ ብአዴንን ሰዎቹን አይደለም የምቃወመው መተዳደሪያ ደንባቸውን ነው። በግለሰብ ደረጃ ሁሉም ከሁሉም ባይባል በተለይ ደግሞ ይሄ አሁን በቅርብ የተቀላቀሉትን ሰዎች በአዴን ላይ ህዝብ ስለተነሳበት የህዝቡን ስሜትና ተነሳሽነት እንዲሁም ማዕበሉን ለመቀልበስ እነሱ ላይ እንዳያርፍባቸው ለመከላከያ መገደቢያ አድርገው ያመጧቸው ሰዎች እንደሆኑ አውቃለሁም እረዳለሁም። ስለ ሰው ጉዳይ ሳይሆን አብን መሰረት አለው። ከብአዴን የወጡ ሰዎችን ይጠቀማሉ። በውስጥ ለውስጥ ከጀርባ ሊጠቀምባቸው ይችል ይሆናል። እሱ ላይ አያገባኝም፣ አይመለከተኝም። የፖለቲካውን ስራ እነሱ እኛ ፖለቲከኞች አይደለንም፣ የመብት ጠያቂዎች ነን። እኛ ፖለቲከኞች ሳንሆን አብኖቹን ደግፈን አብን ጥይት የለውም፣ አብን ባንክ የለውም፣ ሌላ ተቋም የለውም። ተቋሞቹም ጥይቶቹም ባንኮቹም እኛ ነን። የስ እዚህ ላይ ነው አሁን መሰመር ያለበት ጉዳይ። የፖለቲካውን ስራ የሚሰሩ ያንን ውክልና ሰጥተናቸዋል። ለእነሱ ውክልና የሰጠናቸው የተወሰደብንን የኢኮኖሚ የበላይነት፣ የፖለቲካ የበላይነት፣ የማህበራዊ ቀውስ እንዲያስመልሱልን ነው። እነዚህ ሶስት ነገሮች ላይ ነው ፓርቲኩላርሊ የሚሰሩት እነሱ። እኛ ደግሞ እነሱ የሚያወጡትን እቅድ ከእነሱ እንኳን የጎደለ ነገር ካለ ከኋላ ሁነን ይሄ አልተደረገም ምን ሆናችሁ ነው? ግን ያንን የምንጠይቀው ደግፈን ነው። ዝም ብለን በባዶ አይደለም። አዎ ዝም ብለን በባዶ አይደለም። አሁን መንግስት ከ50 ሚሊዮን ብር በላይ መድቦ ለኢዜማ ሰጥቶ አማራውን ለማዳከም የተዘመተበት ዘመቻ እንዳለ ብዙሃኑ አያውቅም። ይሄን ማጋለጥ አየሽ፣ እኛ አሁን አማራው የሚታገለው ከመንግስት ካዝናና ከመንግስት ተቋማት ጋር ነው የምንታገል ያለ ነው። ይሄ ነው ሊሰመርበት የሚገባ። አዎ
ስለዚህ እኛ ፖለቲከኞች አይደለንም። የጎደሉ ነገሮች ሲታይ ግን ከፖለቲከኞች በላይ የሚታየን ነገር ሊኖር ይችላል። ያን ሰዓት ለምን ይሄን አላደረጋችሁም ስንጠይቅ ግን የሚገባንን የሚጠበቅብንን አድርገን ነው፣ በባዶ አይደለም ነው እያልኩ ያለሁት። አብንም እንደተመለከተ ያስቀምጥ ካለኸው ሀሳብ ሙሉ በሙሉ የሚደግፈው ነገር ነው። በመካከላቸው እኔ አንድ ጥያቄ አእምሮዬ ላይ እየከነከነ ነው። በአንድ ሳምንት የሁለቱንም ሪፎርሜሽን ማድረጋቸው አልገባ ብሎኛል። የመቼም መንግስት ንቅሳቱኛን በአማራ ጉዳይ ላይ እና አዴፓን ያው ሪፎርም አደረገ፣ ከዛ በሳምንቱ ደግሞ አብን ሪፎርም አደረገ። ይሄ ነገር ከመንግስት ጀለበት ወይስ በራሳቸው ጊዜ ያደረጉት ነገር ነው ብለን እኔ እንጃ። አዴፓ ላይ ልነግርሽ የምፈልገው ነገር በፌዴራል መንግስት ቀጭን ትእዛዝ አቶ ዮሐንስ ቧ ያለው ምንም የአዴፓ አባል ቢሆንም እንኳን ገፍተውት ቆይተው መጨረሻ ላይ አሁንም መለስ ዜናዊ ጋራ ሴክሬታሪ አማካሪውን ቢለው ከእናንተ ጋር አልሰራም ብሎ ጥሎት የሄደ ሰው ነው። ይሄን አስረግጬ እናገራለሁ። አሁንም ቢሆን አማራዊ ስሜት አለው። ከኛ በበለጠ ፖለቲካውንም የሚያውቅ በደሉንም የሚያውቅ ውስጡ ገብቶ የመረመረ ሰው ነው። ግን ለእሱ ማጨበጭብበት ጊዜ አይደለም። አሁን ለምን ብለሽ ብትይኝ ከገባ በኋላ ራሱ ብዙ ነገሮችን ማስተካከል ይችሉ ነበር። እዛው እነሱ በእነሱ ሳይስማሙ አማራነት ስሜት ያለውን በአዴናዊ ስሜት ያለው ገፍቶ እስካስወጣው በኋላ ሚስጥሩን ይነግሩናል። ለምን እዛው እንዳሉ ይሄን ጉዳይ ቢያሳውቁን ኖሮ በሙሉ ፓወር መታገል የምንችልበት መንገድ አለ። ስለዚህ ግለሰቡን እንደ አማራነቱ አከብራለሁ፣ ያደረገውንም ውሳኔ አደንቃለሁ፣ አፕሪሼት አደርጋለሁ። በብአዴናዊ ትርክታቸው ግን እዛው እንደፈለጉ ይቀጥሉ። ስለ ብልጽግና ጉዳይ እንዲነግሩን አይደለም። ብልጽግና እሰየው ሁሉንም ማስተካክሎ የአማራውን መብት አስጠብቆ ከመገፋት ከመከደል ነፃ አውጥቶ ሁሉንም በኩል አይን የሚያይ ከሆነ እኛ እኮ ከሰዎቹ ጋር አይደለም ጠብ ያለን፣ ከሚያራምዱት አማራ ጠል ትርክትና ግብር ጋር ነው። ስለዚህ ይሄ ነው እኔ የምልሽ በዛ ጉዳይ ላይ ለባዴን አንደኛ ይሆናልሽ። እኔ ሰዎቹ ግለሰቦቹ ጋር አይደለም፣ አምስት ስድስት ጊዜ ተቃይረውበታል። 27 ዓመት ሙሉ ለአማራው ግን ጠብ ያለ ነገር የለም። ማንም ይባል ማንም ማንም ይሁን ማንም፣ ላቀ በይው፣ ማን በይው፣ ገዱ በይው፣ ደመቀ በይው፣ አንዲት ነገር ጠብ ያለ ነገር የለም። እስቲል ነው አሁን አማራው እንዲያውም ቀና ብሎ አደባባይ መጋፋትና መታገል የጀምረው አብኖቹ ከመጡ ከዚህ ከሁለት ዓመት በኋላ ነው። ለምን በየገጠሩም በየከተማውም ሞቢላይዝ አደረጉት። አማራውም ቀጥ ብሎ በማንነቱ ሲቆም ትናንት በአደባባይ እየገባ እየገደለ ይሄድ የነበረውን አጻፋ መመለስ ሲጀምር አርፎ እንዲቀመጥ አደረጉት። ዋሻው እንዴ? ዛት ኢዝ ዘ ፖይንት። ስለዚህ አሁንም ይሄንን ሪትም ይዘን መሄድ አለብን ነው እያልኩ ያለሁት። ለምን ትናንትና ለአማራው እንታገላለን ብለው መጥተው ያታለሉ ሰዎች ሊኖሩ ይችላሉ። በመጀመሪያ ለመሰባሰብ ለሰሩት ጉዳይ ክሬዲት እንሰጣለን፣ ዛሬ ለሰሩት ክህደት ደግሞ እንዲያስተካክሉ እንጠይቃለን። ግን ዘላለም እነሱ አጀንዳችን ሆነው ሌላውን የትግል ምዕራፍ እንዲያስረሱን ምክንያት ሊሆን አይገባም ነው እያልኩ። ስህተተኛ ላንናገረው አይደለም፣ መነገር አለበት አንዴ ሁለቴ። ግን ሲበዛ ችክ ሲል ደግሞ ወደ ሌላ አቅጣጫ ይሄዳል። ይሄን ማቆም አለብን ነው እያልኩ ያለሁት። ትክክል ነው። አንድ ነገር ላይ ችክ ማለቱ ወደ ስራ ያራምደን። ትናንትና ላይ የሚሰራ ታሪክ የለም። ትናንትና በትናንትና አልፏል። በነገ ላይ ነው፣ በዛሬ ላይ እና በነገ ላይ ነው። በነገ ላይ እናስባለን፣ በዛሬ ላይ ታሪክ እንሰራለን። የስ የተናገርኩ እያስቀምጠው ጥሩ ነጥብ፣ በዛ ላይ መጨመር አልችልም። በጣም ጥሩ አስቀምጠኸዋል። በአንድ አማራነታችን ነው እየተጠቃን ያለ ነው። በአንድነታችን ላይ በሃይማኖታችን ብቻ ሳይሆን በማንነት ማን ያስባል አማራ ነው የሚለው ነጥብ ላይ እየተጠቃን ያለ ነው እና በማንነታችን የሚያጠነክረን አቅጣጫ መያዝ አንድ ትልቅ ነገር ነው። ይሄ የኦሮሞ ትግል አሁን አለሁ እኔ ነኝ እኔ ነኝ አውቅልሃለሁ የሚለው ሰው ግደል ሲለው ይገላል፣ ረድ ሲለው ያርዳል። እንደዛ አይነት አንድ ሰው ረድን ሳይሆን ተነስ አማራ ነህ የሚለን ሰው አተን እንዲመባዘናቸው እጅግ በጣም ያሳዝናል። አንድ ሰው የትግሉን የሚመራ የትግሉን አቅጣጫ የሚያስይዝ የትግሉን ወደፊት ተንብዮ የትግሉን አቅጣጫ የትግሉን አካሄድ የሚመራን ሰው ማጣታችን እጅግ በጣም ያሳዝናል። ከሀገሩ ሁለተኛ ህዝብ ቁጥር የያዘው የሚያገኝ ህዝብ ኖ እዚህ ላይ በእውነተኛው ስታስቲክስ እና ዳታ ከሄድን ከኢትዮጵያ ውስጥ ቁጥር አንድ የህዝብ ብዛት ያለው አማራው ነው። በፖለቲካ ግን ሁለተኛ ነው። ገባሽ አይደለ? በፖለቲካ ዳታ ወይም ስታስቲክስ ከሆነ የአማራው የህዝብ ቁጥር ሁለተኛ ነው። በትክክለኛው ሪል
በእውነተኛው ዳታ ከሆነ የህዝብ ቁጥሩ የአማራውን ቁጥር የሚበልጠው አንድም አይነት ብሔር ኢትዮጵያ ውስጥ የለም። ስለዚህ ይሄንን ማስተካከለን፣ ምክንያቱም ሜንታሊቲን ሞድ እያደረግን በምንሄድበት ሰዓት አየሽ፣ እኛ እየመሰከርንላቸው ስንሄድ እነሱም የበላይነት እየተሰማቸው የሚሄድ እውነትን እያድፈነፈኑ የውሸት ትርክት እየሰጡን ያንን እንድንለማመደው ስለሚያደርጉን ነው። ትክክል ነህ። ነገር ግን አንድ የፖለቲካ አካልም ተነስቶ ወይም አንድ ግለሰብ ተነስቶ የት አለ መረጃችሁ ቢለን፣ አትሊስት ውሸታም ቢሆን ይሄ መንግስት ያስቀመጠው ስታቲስቲካል ዳታ ያንን ተመርኩዘን እናወራ ከማለት ነው። ይኸውልህ እዚህ ላይ አንድ ነገር ልስጥሽ። አሁን ለምሳሌ ከክልል ውጭ ወይም በኦሮሚያ ብቻ 11 ሚሊዮን አማራ አለ ይሉናል አይደለም? እነሱ ራሳቸው የተናገሩትን ነው የምነግርሽ ያለሁት። 15 ሚሊዮን አንድ 15 አንድ 11 እንደዛ ይሉናል። በአስር ያዥው ክልል ውስጥ ራሱ 27 ሚሊዮን አለ ይባላል። ገባሽ አይደለ? የእነሱ ቁጥር 35 ነው፣ የአማራውን ቁጥር 27 ነው ያደረጉ። እነሱ ክልል ያለው ደም ሲደመር 37 ከእነሱ ቁጥር እንኳን ይበልጣል፣ እነሱ አምነው ከሚናገሩት አንጻር።